ወይዘሮ አልጋነሽ የሰማህል እናት ናቸው። ከ20 አመት በፊት ኢትዮጵያ ሳሉ የወለዷት ልጃቸው ናት። ወይዘሮ አልጋነሽ ከ20 አመት በፊት ኢትዮጵያ ለቀው ከወጡ በኋላ ልጃቸው ሰማህልን አይቷት አያውቁም፣ ስለሱም ሰምተው አያውቁም። አሁን ግን ለያዩት ተስፋ አድርጓል። ከ20 አመት በኋላ ነው እዚህ አዲስ አበባ የተገኘ ነውና ልጅ ከእናቱ ልጅ ከቤተሰቡ ወይም ባልና ሚስ ተለያይተው ነበር። አሁን ግን በዚህ ሰላም ምክንያት ይኸው የመጀመሪያ በረራ ነው እኛ የመጣ ነው። ከተለያየን 20 አመት ሆኖናል። እኔ እዚህ ኢትዮጵያ ነው የምኖረው። እንዲህ እንገናኛለን ብዬ አስቤ አላውቅም ነበር። በጣም ነው የተደሰትኩት። ወይዘሮ አልጋነሽን ጨምሮ ሌሎች 90 ኤርትራውያንን ይዞ ከአስመራ የተነሳው የኢትዮጵያ አውሮፕላን አዲስ አበባ ገብቷል። ኤርትራውያኑ ቦሌ ዓለም አቀፍ አየር መንገድ ሲደርሱ በኢትዮጵያውያን ደማቅ አቀባበል ተደርጎላቸዋል። አዲስ አበባ የገቡት ኤርትራውያን አብዛኞቹ ኢትዮጵያ ውስጥ ቤተሰብ ያላቸው ናቸው። ከ20 አመት በኋላ ቤተሰቦቻቸው ለማየት የተፈጠረውን እድል ለመግለጽ ቃላት አጥሯቸዋል። እኔ ኢትዮጵያን አላቀውም። እናቴ ኢትዮጵያዊ ናት። 20 አመት ያህል በአስመራ ተወልጄ ነው ያደኩት። ይህን እድል በማግኘቴ በጣም ለጌታ አመሰግናለሁ። እናቴ በህይወት ያለች አሁን በየነ ነገር ብታዩ እንደስማለኝ የወለው ልጅ ነው። የነት አላገኝም የሷ ነገር ነው የሚቆጨን። ይህን ሁለት ህዝቦች ተለያይተው እነዚህ ቢኖር በጣም የሚከብድ ነው። እኔ ቤተሰቦች ለማግኘት የምታውስ በቃ ከሚገባ በላይ በቃ ምን ልነግርህ ልገልጽልህ አልችልም። አነሲ ሕጀተ ወሊደት ሓጉሴ ንዒ ታይ ምክገፀይ ከይድን እየ ምስም ሓጎስ ድጋሚ የተወለድኩ ያክል እየተሰማኝ ነው። በጣም ነው ደስ ያለኝ። የተሰማኝን ስሜት ልገልጾ አልችልም። ሁሉም ሰው ደስ ብሎታል። እዚህ ኢትዮጵያ አንድ ወንድና አንድ ሴት ልጆች አሉኝ። እስካያቸውም ጓጉቻለሁ። ሓጎስና ወሰን የብሉን እግዚአብሔር አምላክዚ በችግርና መከራት ሁሉ ወዲእዎ ደስታችን ወሰን የለውም። እግዚአብሔር አምላክ ችግርና መከራችንን ጨረሰልን። ከቤተሰቦቻችን ጋር ልንገናኝ ነው። ይህን ማን ያምናል? አሁን የተጀመረው የሁለቱ ሀገራት የሰላም ግንኙነት ይበልጥ ተጠናክሮ እንዲቀጥል የሁለቱም ሀገራት ህዝቦች ጠንክረው እንዲሰሩ ኤርትራውያኑ ጥሪ አቅርበዋል። ይህን ነገር እንዳይደገም በእኛ ያብቃ። ይህን ነገር 20 አመት ያክል ተበድለናል። እኛ ከሚገባ በላይ ሁለቱም አንድ ነን፣ ወንድማማቾች ነን። የህዝቡ ግንኙነት የተዋለደ ህዝብ ስለሆነ፣ በደም የተሳሰረ ህዝብ ስለሆነ ይህንን እድል ማግኘቱ ደግሞ በዚህ ሁለቱ መሪዎች የእውነት ከፍተኛ ነው። ለወደፊቱ ካሁን ያለው ግንኙነት የበላይ እንዲሆን ሙሉ ተስፋ አለን ማለት ነው። ሁላችንም ተባብረን የሰላም እንዲቀጥል መበረታታት አለን። እነዚህ ሁለቱ ብቻ ሰላሙን ሊያቆሙት አይችሉም። ስለዚህ ህዝቡም እነሱን እንትን ተከትሎ በቃ ሰላሙን መጠበቅ አለበት፣ መፈቃቀር አለበት።